በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት ዘእሁድ። የእስራኤል ልጆች ምስጋናና የሙሴ ጸሎት። በክብር ከፍ ከፍ ብሎአልና ለእግዚአብሔር እዘምራለሁ። ፈረሱንና ፈረሰኛውን በባሕር ጣለ። ጉልበቴ ዝማሬ እግዚአብሔር ነው። መድኃኒቴም ሆነልኝ፣ ይህ አምላኬ ነው፣ አመሰግነውም አለው። የአባቴ አምላክ ነው፣ ከፍ ከፍም አድርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎች ሰራዊቱንም በባሕር ጣላቸው። የተመረጡት ሰረገላዎቹም በኤርትራ ባሕር ሰጠሙ። ቀላያትም ከደኗቸው፣ እንደ ድንጋይ ወደ ባሕር ጥልቀት ሰጠሙ። አቤቱ ቀኝ በኃይል ከበረም፣ አቤቱ ቀኝ ጠላቱን አደቀቀም። በክብርህም ብዛት የተነሱብህን አጠፋህ። ቁጣህን ሰደድክ፣ እንደ ገለባም በላቸው። በአፍንጫ እስትንፋስ ውኖች ተከመሩ፣ ፈሳሾችም እንደ ክምር ቆሙ። ሞገዱም በባሕር መካከል በረታም። ጠላትም አሳድጄ ይዛቸዋለሁ፣ ምርኮም እካፈላለሁ። ነፍሴም ትጠግባለች፣ ሰይፌንም እመዛለሁ፣ እጄም ታጠፋቸዋለች አለም። ነፋስህን አነፈስክ፣ ባሕርም ከደናቸው። በኃይለኞች ውኆችም እንደ አረር ሰጠሙ። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው? ቀኝን ዘረጋህ፣ ምድርም ዋጠቻቸው። በቸርነት የታደግካቸውን ሕዝብህን መራ። በኃይልህ ወደ ቅዱስ ማደሪያ ያገባሃቸው። አሕዛብ ሰሙም ተንቀጠቀጡም። በፍልስጤም የሚኖሩ ምጥ ያዛቸው። የዚያን ጊዜ የኤዶም አለቆች ደነገጡም። የሞዓብ ኃያላን መንቀጥቀጥ ያዛቸው። በከነዓን የሚኖሩ ሁሉ ቀለጡም። አቤቱ ሕዝብ እስኪያልፍ ድረስ፣ የታደግከውም ሕዝብ እስኪያልፍ ድረስ ፍርሃትና ድንጋጤ ወደቀባቸው። በክንድ ብርታት እንደ ድንጋይ ሆኑ። አቤቱ አንተ ታስገባቸዋለም፣ በርስት ተራራ ባደረግከው ማደሪያ ትከተላቸዋለም። አቤቱ እጅ ወዳዘጋጀችው መቅደስ ታስገባቸዋለም። እግዚአብሔር ለዘላለሙ እስከ ፍጻሜ ይነግሣል። የፈርዖን ሰረገሎች ከሰረገለኞቹ ከፈረሰኞቹም ጋር ወደ ባሕር ገቡም። እግዚአብሔር የባሕሩን ውኆች መለሰባቸው። የእስራኤል ልጆች ግን በባሕሩ መካከል በየብስ ሄዱም። ውሃውም በቀኝና በግራ እንደ ግድግዳ ሆነላቸው። ሁለተኛይቱ የሙሴ ጸሎት። ሰማያት ሆይ አድምጡ፣ እኔም እናገራለሁ። ምድርም የአፌን ቃሎች ትስማም። ትምህርቴ እንደ ዝናብ ትፈሳለች፣ ነገሬ እንደ ጠል ትንጠበጠባለች። በልምላሜ ላይ እንደ ጤዛም በሳርም ላይ እንደ ካፊያ የእግዚአብሔርን ስም እጠራለሁናም። ለአምላካችን ታላቅነትን ስጡ። እርሱ አምላክ ነው፣ ሥራውን ፍጹም ነው፣ መንገዱም ሁሉ የቀና ነው። የታመነ አምላክ ክፋትም የሌለበት እርሱ እውነተኛና ቅን ነው። እነርሱ ረከሱ፣ ልጆቹም አይደሉም፣ ነውርም አለባቸው። ጠማማና ገልበጥባጣ ትውልድ ናቸው። ደንቁሩ ብልሃተኛም ያልሆንክ ሕዝብ ሆይ ለእግዚአብሔር ይህንን ትመልሳለህ። የገዛ አባትህ አይደለምንም? የፈጠረና ያጸና እርሱ ነው። የድሮን ዘመን አስብ፣ የብዙ ትውልድንም ዓመታት አስተውል። አባትን ጠይቅ ያስታውቅህማል፣ ሽማግሌዎችን ጠይቅ ይነግሩህማል። ልዑል ለአሕዛብ ርስታቸውን ባወረሰ ጊዜ፣ የአዳምን ልጆች በለየ ጊዜም እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ዕጣ ነው። ጩኸትም በሞላበት ውድማ አገኘው። ከበበው ተጠነቀቀለትም፣ እንደ ዐይን ብሌን ጠበቀው። ንስር ጫጩቶቿን እንደምታወጣ በእነርሱም ላይ እንደምትሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። በምድር ከፍታ ላይ አወጣው፣ የእርሻውን ፍሬ በላም። ከዓለትም ድንጋይ በሚገኝ ማር፣ በጭንጫውም ድንጋይ በሚገኝ ዘይት አጠገበው። የላሙንም ቅቤ የመንጋውንም ወተት ከጠቦት ስብ ጋር፣ የባሳንንም አውራ በግ ፍየሉንም ከስንዴ እሸት ጋር በላ።
ከወይኑም ደም ያለውን ጠጅ ጠጣ። ያዕቆብ ወፈረ፣ ረገጠ፣ ወፈረ፣ ደነደነ፣ ሰባ። የፈጠረውንም እግዚአብሔርን ተወ፣ የመድኃኒቱንም አምላክ ናቀም። በሌሎች አማልክት አስቀኑት፣ በርኩሰታቸውም አስቈጡት። ለእግዚአብሔር ላልሆኑ አጋንንት፣ ለማያውቋቸውም አማልክት፣ በቅርብ ጊዜ ለተነሱ ለአዲሶች አባቶቻቸውም ላልፈሯቸው አማልክት ሰውም። የወለደህን አምላክ ተውክ፣ ያሳደገህን እግዚአብሔርን ረሳ። ወንዶችና ሴቶች ልጆችም ስላስቈጡት እግዚአብሔር አይቶ ጣላቸው። እርሱም አለ፣ ፊቴን እሰውርባቸዋለሁ፣ ፍጻሜያቸው ምን እንደሆነ ያለው ጠማማ ትውልድ፣ ያልታመኑም ልጆች ናቸው። አምላክ ባልሆነው አስቀኑኝ፣ በምናምንቴዎቻቸውም አስቈጡኝ። እኔም ሕዝብ ባልሆነው አስቀናቸዋለሁ፣ በማያስተውል ሕዝብ አስቈጣቸዋለሁ። ሦስተኛይቱ የሙሴ ጸሎት። እሳት ከቁጣ የነዳለችና እስከ ሲኦል ድረስ ታቃጥላለች፣ ምድርንም ከፍሬዋ ጋር ትበላለች። የተራሮች መሠረት ታነዳለች። መከራን እጨምርባቸዋለሁ፣ በፍላጾቼም እወጋቸዋለሁ። በራብም ይጠፋሉም፣ ለሰማይ ወፎችም ምግብ ይሆናሉ። በመከራም ቸነፈር ያልቃሉም። የአራዊትን ጥርስ የምድርንም እባብ መርዝ እሰድባቸዋለሁ። ጎልማሳውን ከቆንጆ ሕፃኑንም ከሽማግሌ ጋር በሜዳ ሰይፍ በቤትም ውስጥ ድንጋጤ ያጠፋቸዋል። እበትናቸዋለሁ አልሁ፣ ከሰዎችም መካከል መታሰቢያቸውን አጠፋለሁ፣ ጠላቶቼ ስለሆኑ። ነገር ግን ጠላቶቻቸው እንዳይታበዩ እጃችን ከፍ ከፍ አለች። እግዚአብሔር ይህን ሁሉ አደረገ እንዳይሉ ስለ ጠላቴ ቁጣ ፈራው። ምክር ያጡ ሕዝብ ናቸው፣ ማስተዋልም የላቸውም። አእምሮ ቢኖራቸው ይህንን ያስተውሉ ነበር፣ ፍጻሜያቸውንም ያስቡ ነበር። እርሱ አምላካቸው ካልሸጣቸው፣ እግዚአብሔርም አሳልፎ ካልሰጣቸው፣ አንድ ሰው እንዴት 1000 ያሳድድ ነበር? ሁለቱስ እንዴት 10,000 ያሳድዱ ነበር? አምላካችን እንደ አማልክቶቻቸው አይደለም፣ ጠላቶቻችንም ሰነፎች ናቸው። ወይናቸው ከሰዶም ወይን ከገሞራም እርሻ ነው፣ ፍሬያቸው ሐሞት ነው፣ ለዘላለም መራራ ነው። ወይናቸው የእባብ መርዝ የፉኝትም ሥራዬ ነው። ይህ በእኔ ዘንድ ተጠብቆ የለምንም? በመዝገቤ የታተመ አይደለምንም? የጥፋታቸው ቀን ቀርቧልና የሚመጣባቸውም ነገር ይፈጥናልና። እግራቸው ሲሰናከል በቀልና ፍርድ የኔ ነው። ኃይላቸውም እንደ ደከመም የተዘጋ የተለቀቀም እንደሌለ ባየ ጊዜም እግዚአብሔር ለሕዝቡ ይፈርዳል፣ ስለ ባሪያዎቹም ያዝናል። እርሱም ይላል፣ የምታምኑባቸውም አማልክት የመሥዋዕታቸውን ስብ የበሉም የመጠጥ ቁርባናቸውንስ ጠጅ የጠጡ አማልክቶቻቸው የት ናቸው? እነርሱ ይነሱ ይርዷችሁም፣ መጠጊያም ይሁኑላችሁ። አሁንም እኔ ብቻዬን ነኝ እንደሆንሁ ከእኔም በቀር አምላክ እንደሌለ እዩ። እኔ ገድላለሁ አድንማለሁ፣ እኔ እመታለሁ እፈውስማለሁ። ከእጄም የሚያድን የለም። እጄን ወደ ሰማይ ዘረጋለሁ፣ ለዘላለምም እኔ ሕያው ነኝ እላለሁ። የሚንቦገቦግ ሰይፌን እስለዋለሁ፣ እጄም ፍርድን ትይዛለች። ጠላቶቼንም እበቀላለሁ፣ ለሚጠሉኝም ፍዳቸውን እከፍላለሁ። ከተወጉት ከተማረኩትም ደም ፍላጾችም በደም አሰክራለሁ። ከጠላት አለቆችም ራስ ሰይፌን ሥጋን ይበላል። የባሪያዎቹን ደም ይበቀላልና ሰማያት ሁሉ ደስ ይሰኛሉ። የእግዚአብሔር መላእክት ሁሉ ይሰግዱለታል። የእግዚአብሔር ልጆች ሁሉ ጽኑ ነው ይላሉ። ጠላቶቹንም ይበቀላቸዋልና ምድሪቱንና ሕዝቡን ይክሳልና። እናንተ አሕዛብ ሆይ ከሕዝቡ ጋር ደስ ይበላችሁ። የነቢዩ የሳሙኤል እናት የሐና ጸሎት። ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳን ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና፣ ካንተ በቀር ቅዱስ የለም። አትታበዩ፣ በኵራትም አትናገሩ፣ ካንደበታችሁ መጥፎ ነገር አይውጣም። እግዚአብሔር አዋቂ ነውና፣ እግዚአብሔር ዙፋኑን አዘጋጀም። የኃያላንን ቀስት አደከመ፣ ለደካሞችም ኃይልን አስታጠቃቸው። ጠግበው የነበሩ እንጀራ አጡም፣ ተርበው የነበሩም ከረሃብ አርፈዋል።
መካኒቱ 7 ወልዳለችና ብዙም የወለደችው ደክማለች። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም። እግዚአብሔር ያደህያል ያበለጽጋልም፣ ያዋርዳል ከፍ ከፍም ያደርጋል። ችግረኛውን ከምድር ያነሣዋል፣ ምስኪኑንም ከጉድፍ ያነሣዋል። ከሕዝቡ መኳንንት ጋር ያስቀምጠው ዘንድ የክብርንም ዙፋን ያወርሰው ዘንድ ለለመነም ሰው ልመናውን ይሰጠዋል። የወዳጆቹን ዘመን አበዛም፣ የሰው ኃይሉ ጽኑ አይደለምና እግዚአብሔር ጠላቶቹን ያደክማቸዋል። እግዚአብሔር ብቻ ምስጉን ነው። ብልህ ሰው በጥበቡ አይመካ፣ ኃይለኛ በኃይሉ አይመካ፣ ባለጸጋ በብልጽግናው አይመካ። የሚመካ ሰው በዚህ ይመካ። የእግዚአብሔርን ዕውቀት ልብ አድርጉት። በምድር መካከል ፍትሕ ርትዕን ያደርጋል። እግዚአብሔር ከፍ ከፍ አለም፣ በሰማይም ያንጐደጕድባቸዋል። እርሱም ጻድቅ ነውና እስከ ምድር ዳርቻ ይገዛል። ለነገሥታትም ኃይልን ይሰጣል። የመሲሁን ሥልጣን ከፍ ከፍ ያደርጋል። የይሁዳ ንጉሥ የሕዝቅያስ ጸሎት። እኔስ በደህንነቴ ዘመን ወደ ሲኦል ደጆች እሄዳለሁ አልሁ። የቀረው ዘመን የጐደለብኝ ከዘመዶችም ሰውን አላይም አልሁ። የቀረ ኑሮዬን አጠፋሁ፣ ነፍሴ ከሥጋዬ ተለየች። የከብት እረኛ ድንኳንን ተክሎ አድሮ እንዲሄድ እንደዚያ ነፍሴ ከሥጋዬ ተለይታ ሄደች። ሊቈርጡት እንደ ፈረሰ ፈትልም ሆንኩ አልሁ። ምንጊዜም ታወቅሁ፣ አንበሳ እስኪነጋ ድረስ እንዲታወቅ። የምትወልድም ሴት ምጥ በያዛት ጊዜ ከጠዋት እስከ ማታ እንደምትጨነቅ ሰውነቶቼ እንደዚያ ተጨነቁብኝ። እንደ ሽመል አጮኻለሁ፣ እንደ ርግብም በልቤ እናገራለሁ። ዐይኖቼ ደከሙብኝ፣ ወደ ሰማይ ወደ እግዚአብሔር ማየትም ተሳነኝ። አቤቱ ይቅር በለኝ፣ የሰውነቴንም መከራ ርቅልኝ። አቤቱ ስለ እርሷ ይቅር በለኝ እልሃለሁ። ነፍሴንም ከመቃብር አነሳሳት። ደስ አለኝ፣ ከደዌም ተፈወስሁ። ነፍሴን አቅፈህ ከጥፋት ጉድጓድ አዳንክ። ኀጢአቴን ሁሉ ወደ ኋላ ጥለሃልና ሲኦል አያመሰግንህምና ሞትም ምስጋና አይሰጥህምና። ወደ ሲኦል የሚወርዱ እውነትህን ተስፋ አያደርጉም። እንደ እኔ እንደ ዛሬ በሕይወት የሚኖሩ ሰዎች ያመሰግኑሃል። አቤቱ ከዛሬ ጀምሮ ይህች ምክር ትሁነኝ። አባት ለልጆች ጽድቅህን ያስታውቃል። በሕይወት ዘመኔ ሁሉ በእግዚአብሔር ቤት ፊት ሁልጊዜ አመሰግንሃለሁ፣ እዘምርልሃለሁ። የንጉሡ የሕዝቅያስ ልጅ የምናሴ ጸሎት። ዓለምን ሁሉ የምትገዛ የአባቶቻችን የአብርሃም የይስሐቅና የያዕቆብ የጻድቃን ልጆቻቸውም አምላክ ሆይ ሰማይንና ምድርን ከዓለሞቻቸው ጋር የፈጠርክ፣ በቃል ትእዛዝ ባሕርን የገሠጽካት፣ ወንዞችን የዘጋህ፣ የሚያስፈራውንም የወሰንክ፣ ይኸው በተመሰገነ ስም ነው። ኃይልህ ከመገለጡ የተነሣ ሁሉ የሚርድ የሚንቀጠቀጥ፣ ለክብር ከፍተኛነት ፍጻሜ የለውምና የቁጣ መቅሰፍት በኃጥአን ላይ ግሩም ነው። በትእዛዝ ለሚሆነው ይቅርታ ስፍር ቁጥር የለውም። ገናና እግዚአብሔር አንተ ብቻ ነህና ይቅር ባይ፣ ከቁጣ የራቅ ይቅርታ የበዛም፣ የሰውንም ኀጢአት የምታስተሰሪ አንተ ነህ። አሁንም አቤቱ የጻድቃን አምላካቸው አንተ ነህ። ንስሐን የፈጠርክ ለጻድቅ ሰው አይደለምና አንተን ላልበደሉ ለአብርሃም ለይስሐቅ ለያዕቆብ አይደለምና የእኔ የአጦን ንስሐ ወደ ማየት ተመለስ እንጂ። ቁጥሩ ከባሕር አሸዋ የሚበልጥ በደልን በድያለሁና ኀጢአቴም ብዙ ነውና ከበደሌ ብዛት የተነሣ ቀና ብዬ የሰማይን ርዝመት አይ ዘንድ አገባቢ አይደለም። ሰውነቴን ከኀጢአት ያሳርፋት ዘንድ በብረት ቀፎ ቃተትኩ፣ በዚህም ደግሞ አላረፍኩም። መዓትህን አነሳስቻለሁና ከንቱንም ስመለከት የማይጠቅመኝንም ነገር ሳበዛም በፊትህ ክፉን ሥራ ሰርቻለሁና አሁንም ቸርነትን እየለመን በልቤ ጉልበት እሰግዳለሁ። አቤቱ ጌታዬ ፈጽሜ በደልሁ፣ ኀጢአቴንም አምናለሁ። አንተንም አልዳለሁ እለምንህም አለው። አቤቱ ይቅር በለኝ፣ ለኀጢአት የማሳልፍ አትስጠኝ። ለዘላለም ክፋቴን አትመልከትብኝ፣ በምድር ጥልቀት አትበቀለኝ። በንስሐ ለሚመለሱ ሰዎች አቤቱ አምላካቸው አንተ ነህና ቸርነት በእኔ ላይ ይገለጥ።
መዳን የማይገባኝ ሲሆን በይቅርታ ብዛት አዳንከኝ። በየጊዜውና በሕይወቴ ዘመን ሁሉ አመሰግንሃለሁ። የሰማያት ኃይል ሁሉ አንተን ያመሰግናሉና ለዘላለም ምስጋና ላንተ ይገባል። አሜን። የዮናስ ጸሎት። ወደ አምላኬ ወደ እግዚአብሔር በመከራዬ ጊዜ ጮኽሁ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ጮኽሁ፣ ቃሌንም አዳመጥ። ወደ ጥልቁ ወደ ባሕሩ ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላይ ያለፉ። እኔም ከዐይንህ ፊት ተጣልሁ። ነገር ግን ወደ ቅዱስ መቅደስም ደግሞ እመለከታለሁ አልሁ። ውኆችም እስከ ነፍሴ ድረስ ከበቡኝ። ጥልቅ ባሕር በዙሪያዬ ነበር። የባሕሩ ሣር በራሴ ተጠምጥሞ ነበር። ወደ ተራሮች መሠረት ወረድሁ። በምድርና በመወርወሪያዎቿ ለዘላለም ተግቼ ነበር። አንተ ግን አቤቱ አምላኬ ሕይወቴን ከጕድጓዱ አወጣ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት። ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። ከንቱነትንና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። የዳንኤል ጸሎት። የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ስምህ ለዘላለም የተመሰገነ የከበረ ነው። ባመጣህብን መከራ ሁሉ አንተ እውነተኛ ነህና፣ ሥራህ ሁሉ የታመነ ሥርዓትም ሁሉ የቀና ነው። ፍርድም ሁሉ እውነት ነው። ባደረግክብን ሁሉ ፍትሕ ርትዕ አደረግ። በከበረች በአባቶቻችንም አገር በኢየሩሳሌም አደረግ። በኀጢአታችን ይህን ሁሉ መከራ አምጥተህብናልና የተውከን እኛ ፈጽመን በድለናልና። በሁሉ በደልን፣ ትእዛዝህንም አልሰማንም። በጎ ነገር ይደረግልን ዘንድ አንተ እንዳዘዝከን ትእዛዝህን አልጠበቅንም አላደረግንም። ያመጣብንንና ያደረግክብንን መከራ ሁሉ በእውነተኛ ፍርድ አደረግክብን። በጠላቶቻችንም እጅ ጣልከን። ኀጢአተኞችና ወንጀለኞች በሆኑ ካንተ ፈጽመው በራቁ በምድር ካለ ሰው ሁሉ ዓመፀኛና ክፉ በሆነም ንጉሥ እጅ አሁንም አፋችን ልንከፍት አግባባችን አይደለም። ለሚፈሩ ባሮች ኀፍረትና ጉስቁልና ሆነባቸው። ስለ ስምህ ስትል ፈጽመ ለመከራ አትስጠን። ቃል ኪዳንህን አትለውጥብን፣ ቸርነትህንም ከእኛ አታርቅ። ስለ ወዳጅ ስለ አብርሃም፣ ስለ ባለሟል ስለ ይስሐቅ፣ ስላከበርከውም ስለ ያዕቆብ ልጆቻቸውን እንደ ሰማይ ኮከብ እንደ ባሕር አሸዋም ታበዛላቸው ዘንድ የተናገርካቸው እነርሱም ከአሕዛብ ጥቂቶች ነበሩና፣ ዛሬም በአገሩ ሁሉ የጐሰቈልን ሆን። በዚህ ወራት አለቃም የለም፣ ነቢይም የለም፣ ቁርባንም የለም፣ መሥዋዕትም የለም፣ ዕጣንም ማሽተት የለም። ይቅርታን ካንተ ያገኙ ዘንድ በኵራትን የሚያቀርቡበትም ቦታ የለም። የሰውነትን መሰበር የመንፈስን ትሑትነት አንተ ተቀበል እንጂ የላሞች የጊደሮች የሰቡ የብዙ በጎችንም መሥዋዕት እንደ ተቀበልክ ዛሬም መሥዋዕታችን በፊት እንደዚያ ይሁን። በአንተም ዘንድ ፍጹም ይሁን፣ ያመኑብህ ሁሉ እንዳያፍሩ። አሁንም በልባችን ሁሉ እንከተልሃለን፣ እንፈርሃለን፣ ፊትህንም እንፈልጋለን። ነገር ግን አታሳፍረን። ከቁጣ ተመላሽ እንደ መሆንህ ቸርነትህን ከእኛ ጋር አድርግ። እንደ ቸርነትህም ብዛት በተአምራት አድነን። አቤቱ ስምህን አስመስግነው። ባሮችህን ሥቃይ መከራ ያሳዩአቸው ሁሉ ይፈሩ፣ በፊታቸው ሁሉ ይፈሩ፣ ኃይላቸውም ይድከም። በምድር ሁሉና በዓለም ሁሉ የተመሰገን እግዚአብሔር አምላክ አንተ ብቻ መሆንን ይወቁ። የሦስቱ ልጆች ጸሎት። የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። እርሱ ምስጉን ነው፣ ለዘላለምም ምስጉን ነው። የተቀደሰ የጌትነቱም ስም ይክበር ይመስገን። እርሱ ምስጉን ነው፣ በዓለምም ሁሉ ልዑል ነው። ቅዱስ በሆነ በጌትነት መቅደስ አንተ የተመሰገንክነ። አንተ ምስጉነ ለዘላለምም የከበርክነ። በኪሩቤል ላይ ሆነ ጥልቆችን የምታይ አንተ የተመሰገንክነ። አንተ ምስጉነ ለዘላለምም ብሩክነ። በጌትነት ዙፋን አንተ የተመሰገንክነ። አንተ ምስጉነ ለዘላለም ብሩክነ። ከሰማዮች በላይ ባለው አንተ የተመሰገንክነ።
አንተ ምስጉን ነህ፣ ለዘላለም ብሩክ ነህ። አናንያ አዛርያና ሚሳኤልም ለእግዚአብሔር ያቀረቡት ምስጋና። የጌታ ሥራዎች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ሰማዮች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የጌታ መላእክት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ከሰማዮች በላይ ያሉ ውሃዎች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የጌታ ኃይላት ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ፀሐይና ጨረቃ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የሰማይ ኮከቦች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ጠልና ዝናም እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ነፋሶች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። እሳትና ዋይ እግዚአብሔርን ያመሰግኑታል፣ እርሱም ምስጉን ነው፣ ለዘላለምም ልዑል ነው። ሌሊትና መዓልት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ጤዛና ብርድ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ቁርና ውርጭ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ብርሃንና ጨለማ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ደጋና ቆላ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። በረዶና ጉም እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። መብረቅና ደመና እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ምድር እግዚአብሔርን ታመሰግነዋለች፣ እርሱም ምስጉን ነው፣ ለዘላለምም ልዑል ነው። ተራሮችና ኮረብቶች እግዚአብሔርን ያመሰግኑታል፣ እርሱም ምስጉን ነው፣ ለዘላለምም ልዑል ነው። በምድር ላይ የሚበቅሉ ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ጥልቆች እግዚአብሔርን ያመሰግኑታል፣ እርሱም ምስጉን ነው፣ ለዘላለምም ልዑል ነው። ባሕሮችና ፈሳሾች እግዚአብሔርን ያመሰግኑታል፣ እርሱም ምስጉን ነው፣ ለዘላለሙም ልዑል ነው። አንበሬና በውኃ ውስጥ የሚመላለስ ፍጥረት ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለሙም ልዑል ነው። የሰማይ ወፎች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። አራዊትና እንስሳት ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የሰው ልጆች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። እስራኤል እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለሙም ልዑል ነው። የጌታ ካህናት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የጌታ ባሮች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። መንፈሶችና የጻድቃን ሰውነቶች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ጻድቃኖችና ልባቸውን ትሑት ያደረጉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። አናንያ አዛርያና ሚሳኤልም እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። አብ ወልድ መንፈስ ቅዱስን እናመሰግናለን፣ እርሱ ምስጉን ነው፣ ለዘላለሙም ልዑል ነው። የነቢዩ የዕንባቆም ጸሎት። አቤቱ ድምፅን ሰምቼ ፈራሁ። አቤቱ በዓመታት መካከል ሥራህን ፈጽም። በሁለት እንስሶች መካከል አየሁ፣ በዓመታት መካከል አስታውቃት። በዓመት ጊዜ አስብሃለሁ፣ ነፍሴ በተጨነቀች ጊዜ በምሕረት አስባት። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናውም ምድርን ሞልቶአል። ጸዳሉም እንደ ብርሃን ነው። ጨረር ከእጁ ወጥቶአል፣ ኃይሉም በዚያ ተሰውሮአል። ቸነፈር በፊቱ ይሄዳል፣ የእሳትም ነበልባል ከእግሩ ይወጣል። በቆመም ጊዜ ምድርን አወካት፣ በተመለከተም ጊዜ አሕዛብን አናወጠም። የዘላለም ተራሮች ተንቀጠቀጡ፣ የዘላለምን ኮረብቶች ቀለጡ። መንገዱ ለዘላለም ነው። የኢትዮጵያ ድንኳኖች ሲጨነቁ አየው። የምድያም አገር መጋረጃዎች ተንቀጠቀጡ። በውኑ እግዚአብሔር በወንዞች ላይ ተቈጥቶአልን? በፈረሶችህና በማዳን ሰረገሎች ላይ ተቀምጠሃልና። ቁጣ በወንዞች ላይ መዓትህም በባሕር ላይ ነውን? በቃልህ እንደ ማልክ መክሰፍትህን አወጣ፣ ቀስትህንም አነጣጠርክ። ምድርን ሰንጥቀ ፈሳሾችን አወጣ። ተራሮች አንተን አይተው ተጨነቁ፣
የውሃ ሞገድ አልፏል። ቀላዩም ድምፁን ሰጥቷል፣ እጁንም ወደ ላይ አንስቷል። ፍላጾች ከወጡበት ብርሃን የተነሣ ከሚንቦገቦገውም ከጦር ጸዳል የተነሣ ፀሐይና ጨረቃ በመኖሪያቸው ቆሙ። በምድር ላይ በመዓት ተራመድክ፣ አሕዛብን በቁጣ አስኬድካቸው። ሕዝብን ለመታደግ መሲሕንም ለማዳን ወጣህ። የኀጢአተኛውን ቤት ራስ ቀጠቀጥክ፣ መሠረቱን እስከ አንገቱ ድረስ ገለጥክ። የአለቆችን ራስ በገዛ በትራቸው ወጋ። እኔን ይበትኑ ዘንድ እንዳውሎ ነፋስ መጡም። ችግረኛውን በስውር ለመዋጥ ደስታቸው ነው። ፈረሶችን በባሕር በብዙ ውኆችም ረግረግ ላይ አስረገጥክ። እኔን ሰምቼሃለሁ፣ ልቤም ደነገጠብኝ። ከድምፁም የተነሣ ከንፈሮቼ ተንቀጠቀጡ። መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥኩ። በሚያስጨንቁኝ ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ ጠብቃለሁ። በለስም ባታፈራ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥር ቢጐድል እርሾችም መብልም ባይሰጡ፣ በጎች ከበረቱ ቢጠፉ ላሞችም በጋጡ ውስጥ ባይገኙ፣ እኔ በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴትን አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋልያ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። በበገና ለመዘምራን አለቃ ተሰጥቶአል። የነቢዩ የኢሳይያስ ጸሎት። አቤቱ አምላኬ፣ ነፍሴ በሌሊት ወደ አንተ ትገሰግሳለች። ሕግ በምድር ላይ ብርሃን ነውና፣ በዚህ ዓለም የሚኖሩ ሰዎች በጎ ሥራን ተማሩ። በምድር ላይ በጎ ሥራን የማይማር ኀጢአተኛ ጠፍቶአልና፣ ኀጥእ ሰው የእግዚአብሔርን ምስጋና እንዳያይ ይርቁታል። አቤቱ እጅግ ከፍ ከፍ ማለቷን አላወቁም። ካላወቁት ሲፈሩ ሰነፎች ወገኖችን ቅናት ያዛቸው። አሁንም ጠላቶችን እሳት ትበላቸዋለች። አቤቱ ሰላምን ስጠን፣ ሁሉን ሰጥተኸናልና። አቤቱ አምላካችን ሆይ ገንዘብ አድርገን፣ ከአንተ በቀር ሌላ አምላክ አናውቅምና ስምህንም እንጠራለን። የሞቱ ሰዎች ግን ሕይወትን አያዋትም፣ አስማተኞችም ሙት አያስነሱም። ስለዚህ አምጥታ አጠፋቸው፣ ትዕቢታቸውንም ሁሉ አራቅ። አቤቱ በመከራ ላይ መከራን ጨምርባቸው፣ በዚህ ዓለም በከበሩ ሰዎች ላይ መከራን አምጣባቸው። አቤቱ በመከራዬ ጊዜ አሰብኩ፣ በጥቂት መከራም ገሰስከኝ። ለመውለድ የደረሰች በምጥ ውስጥ ያለች ሴት በምጧም ጊዜ እንድትጮኽ አቤቱ በፊትህ እንደዚያ ይሆናል። አቤቱ በስምህ ስላመን ጸንሰናል፣ ንፋስንም እንደምንወልድ ሆነናል። ሙታን ይነሳሉ፣ በመቃብርም ያሉ ይድናሉ። በምድር ያሉትም ደስ ይላቸዋል፣ ካንተ የተገኘ ጠል ሕይወታቸው ነውና። የኀጥኣንን እግር ግን ታጠፋለህ። ሕዝቤ ሆይ ወደህ ወደ ቤትህ ግባ፣ ደጅህንም በኋላ ዘግተህ ጥቂት ጊዜ ተሸሸግ፣ የእግዚአብሔር ቁጣ እስኪያልፍ ድረስ። የእመቤታችን የማርያም ጸሎት። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። የባሪያይቱን መዋረድ አይቶአልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። እርሱ ብርቱ የሚሆን ታላቅ ሥራን ያደርጓልና፣ ስሙም ቅዱስ ነው። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልም በክንዱ አደረገም። በልባቸው ሐሳብ የሚኰሩ ትዕቢተኞችን በታተናቸው፣ ብርቱዎችንም ከዙፋናቸው አዋረዳቸው። የተዋረዱትንም ከፍ ከፍ አደረጋቸው፣ የተራቡትንም በቸርነቱ አጠገባቸው። ባለጠጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለም። ለአባቶቻችን ለአብርሃምና ለዘሩም እስከ ዘላለም ድረስ እንደ ተናገረው። የካህኑ የዘካርያስ ጸሎት። የእስራኤል ጌታ አምላክ ይባረክ፣ ጐብኝቶ ለሕዝቡ ቤዛ አድርጓልና። ከጥንት ጀምሮ በነበሩ በቅዱሳን ነቢያት አፍ እንደ ተነገረም በብላቴናው በዳዊት ቤት የመዳን ቀንድ አስነስቶአልና። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገም፣ ለአባታችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳን አሰበም። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና። እንደዚህም የኀጢአታቸው ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ። ይህም
ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል። የነቢዩ የስምዖን ጸሎት። ጌታ ሆይ አሁን እንደ ቃልህ ባሪያንም በሰላም ታሰናብተዋለህ። ዐይኖቹ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው። የሰለሞን መኃልይ። መኃልየ 1 ስለ መርዓዊ ክርስቶስና ስለ ሙሽራይቱ ወንጌል በአፉ መሳም ይሳመኝ። ፍቅር ከወይን ጠጅ ይልቅ መልካም ነውና ዘይትህ መልካም መዓዛ አለው። ስምህ እንደሚፈስ ዘይት ነው። ስለዚህ ቆነጃጅት ወደዱ፣ ጐተቱኝ። ካንተም በኋላ እንሮጣለን። ንጉሡ ወደ ቤቱ አገባኝ። በአንተ ደስ ይለናል፣ ሐሴትም እናደርጋለን። ከወይን ጠጅ ይልቅ ፍቅርህን እናስባለን። በቅንነት ይወዱሃል። እናንት የኢየሩሳሌም ቆነጃጅት ሆይ እኔ ጥቁር ነኝ፣ ነገር ግን እንደ ቄዳር ድንኳኖች እንደ ሰሎሞንም መጋረጃዎች ውብ ነኝ። ፀሐይ መልኬን አክስሎታልና ጥቁር ስለ ሆንኩኝ አትዩኝ። የእናቴ ልጆች ተጣሉኝ፣ የወይን ቦታዎችንም ጠባቂ አደረጉኝ። ነገር ግን የእኔን የወይን ቦታ አልጠበቅኩም። ነፍሴ የወደደችውን አንተ ንገረኝ። ወዴት ታሰማራታለህ? በቀትርስ ወዴት ትጠብቃለህ? ስለ ምንስ ከባልንጀሮች መንጎች በኋላ አቅበዘበዛለሁ? አንቺ በሴቶች ዘንድ የተዋብሽ ሆይ ያላወቅሽ እንደሆነ የመንጎችን ፍለጋ ተከትለሽ ውጪም። የፍየል ግልገሎችሽንም በረኞች ድንኳን አጠገብ አሰማሪም። ወዳጄ ሆይ በፈርዖን ሰረገሎች እንዳለ ፈረስ መለስኩልሽ። የጉንጭሽ ውበት በከበረ ሉል፣ አንገትሽም በዕንቁ ድሪ እጅግ ያማረ ነው። ባለ ብርጉብጉብ የሆነ የወርቅ ጠልሰም እናደርግልሻለን። ንጉሡ በማዕዱ በተቀመጠ ጊዜ የእኔ ናርዶስ መዓዛውን ሰጠም። ፍቅሬ ለእኔ በጡቶቼ መካከል እንደሚያርፍ እንደ ተቋጠረ ከርቤ ነው። ፍቅሬ ከእኔ ጋር በጋዲ ወይም ቦታ እንዳለ ዘለላ እንደሚመስል አበባ ነው። ወዳጄ ሆይ እነሆ አንቺ ውብ ነሽ፣ እነሆ አንቺ ውብ ነሽ፣ ዐይኖችሽም እንደ ርግቦች ናቸው። ፍቅሬ ሆይ እነሆ አንተ ውብ ነህ፣ መልከ መልካምም ነህ። አልጋችንም ለምለም ነው፣ የቤታችን ሰረገላ የዝግባ እንጨት ነው፣ የጣሪያችንም ማዋቀሪያ የጥድ ዛፍ ነው። እኔ የሳሮን ጽጌረዳ የቈላማ አበባ ነኝ። ወዳጄ በእሾህ መካከል እንዳለ የሱፍ አበባ እንዲሁ በቈነጃጅት መካከል ናት። ፍቅሬ በዱር እንዳለ እንደ እንኮይ እንዲሁ በልጆች መካከል ነው። ከጥላው በታች እቀመጥ ዘንድ ወደድኩ። ፍሬው ለጉሮሮዬ ጣፋጭ ነው። ወደ ግብዣ ቤቱም አገባኝ። በእኔ ላይ ያለው ዓላማውን ፍቅር ነው። በዘቢብም አጽናኑኝ። በፍቅሩ ተነድፌ ታምሜአለሁና በእንኮይም አበረታቱኝ። ግራዬ ከራሴ በታች ናት፣ ቀኙም ታቅፈኛለች። እናንት የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱትና እንዳታውኩት። በሚዳቋ በምድረ በዳም ዋሊያ አምላችኋለሁ። መኃልየ 2 እነሆ የፍቅሬ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ይመጣል። ፍቅሬ ሚዳቋን የዋልያንም እምቦሳ ይመስላል። እነሆ በመስኮቶች ሲጐበኝ በዐይነ ርግብም ሲመለከት እርሱ ከቅጥራችን በኋላ ቆሟል። ፍቅሬ እንዲህ ብሎ ተናገረኝ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እነሆ ክረምት አለፈም፣ ዝናቡም አልፎ ሄደም፣ አበቦችም በምድር ላይ ተገለጡ። የዝማሬም ጊዜ ደረሰም፣ የቁርዮም ድምፅ በምድራችን ተሰማ። በለሱ ጐመራም፣ ወይኖችም አበቡ፣ መዓዛቸውንም ሰጡ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ተነሽ። በድንጋይ ዋሻና በአምባ መሸሸጊያ ያለሽ ርግብ ሆይ ድምፅሽ መልካም ፊትሽ የሚያማረ ነውና መልክሽን አሳየኝ፣ ድምፅሽንም አሰሚኝ። ወይናችን አብቧልና የወይናችንንም ቦታ የሚያጠፉትን ቀበሮች ጥቃቅኑንም ቀበሮች አጥምዳችሁ ያዙልኝ። ፍቅሬ የኔ ነው፣ እኔም የርሱ ነኝ። በሱፍ አበባዎች መካከል መንጋውን ያሰማራል። ፍቅሬ ሆይ ቀኑ እስኪነፍስ ጥላውም እስኪሸሽ ድረስ ተመለስ። በቅመም ተራራ ላይ ሚዳቋውን ወይም የዋልያውን እምቦሳ ምሰል። ሌሊት በምንጣፌ ላይ ነፍስ የወደደችውን ፈለግኩት፣ አላገኘሁትም።
እነሳለሁ፣ በከተማውም እዞራለሁ። ነፍሴ የወደደችውን በመንገድና በአደባባይ እፈልጋለሁ። ፈለግሁት፣ አላገኘሁትም። ከተማውን የሚዞሩ ጠባቂዎች አገኙኝ። ነፍሴ የወደደችውን አገኘሁት አልኳችሁም። ከእነርሱም ጥቂት እልፍ ብዬ ነፍሴ የወደደችውን አገኘሁት። እቅፍ አድርጌ የሚያስኩት ወደ እናቴም ቤት ወደ ወላጆቼም እልፍኝ እስካስገባው ድረስ አልተውኩትም። እናንት የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱት እንዳታውኩትም በሚዳቋ በምድረ በዳም ዋልያ እምላችኋለሁ። መኃልየ 3 መዓዛው እንደ ከርቤና እንደ ዕጣን የሆነው ከልዩ ከነጋዴ ቅመም ሁሉ የሆነው ይህች ከምድረ በዳ እንደ ጢስ ሚሰሶ የወጣች ማናት? እነሆ የሰለሞን አልጋ ነው። ከእስራኤል ኃያላን እንስሳ ኃያላን በዙሪያቸው ናቸው። ሁሉም ሰይፍ የያዙ ሰልፈኞች ናቸው። በሌሊት ከሚወድቀው ፍርሃት የተነሣ ሰው ሁሉ ሰይፉ በወገቡ አለም። ንጉሡ ሰለሞን ለራሱ መሸከሚያን ከሊባኖስ እንጨት ሠራም። ምሰሶቹን የብር መደገፊያውንም የወርቅ መቀመጫውንም የቀይ ሐር አደረገም። ውስጡ በኢየሩሳሌም ቆነጃጅት ፍቅር የተለበጠ ነው። እናንት የጽዮን ቆነጃጅት ውጡ፣ እናቱ በሰርጉ ቀንና በልቡ ደስታ ቀን አክሊል ያደረገችለትን ንጉሥ ሰለሞንን እዩ። ወዳጄ ሆይ እነሆ ውብ ነሽ፣ እነሆ መልከ መልካም ነሽ። በዐይነ ርግብሽ ውስጥ በዐይኖችሽ እንደ ርግቦች ናቸው። ጠጉርሽ በገለዓድ ተራራ እንደሚወርድ እንደ ፍየል መንጋ ነው። ጥርሶችሽ ታጥበው እንደ ተሸለቱ ሁሉም መንታ እንደ ወለዱ ከእነርሱም መካን እንደሌለባቸው መንጎች ናቸው። ከንፈሮችሽ እንደ ቀይ ሐር ፈትል ናቸው። አፍሽም ያማረ ነው። በዐይነ ርግብሽ ውስጥ ጉንጭሽና ጉንጮችሽ እንደ ተከፈለ ሮማን ናቸውም። አንገትሽ ለሰልፍ ዕቃ መስቀያ እንደ ተሠራው እንደ ዳዊት ግንብ ነው። ሺህ ጋሻ የኃያላንም ስለት ሁሉ ተንጠልጥሎበታል። ሁለቱ ጡቶችሽ መንታ እንደ ተወለዱ በሱፍ አበባ መካከል እንደሚሰማሩ እንደ ሚዳቋ ግልገሎች ናቸው። ቀኑ እስኪነፍስ ጥላውም እስኪያልፍ ድረስ ወደ ከርቤው ተራራ ወደ ዕጣኑም ኮረብታ ሄዳለሁ። ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም። ሙሽራዬ ሆይ ከሊባኖስ ከእኔ ጋር ነይ፣ ከሊባኖስ ከእኔ ጋር ነይ። ከአማና ራስ ከሳኔርና ከኤርሞን ራስ ከአንበሶች መኖሪያ ከነብሮችም ተራራ ተመልከች። እቴ ሙሽራዬ ሆይ ልቤን በደስታ መላሽው። በዐይንሽና በአንገትሽ ድሪ ልቤን በደስታ መላሽው። እቴ ሙሽራዬ ፍቅርሽ እንዴት መልካም ነው! ፍቅርሽ ከወይን ጠጅ ይልቅ እንዴት ይሻላል! የዘይትሽም መዓዛ ከሽቱ ሁሉ ይበልጣል። ሙሽራዬ ሆይ ከከንፈሮችሽ ማር ይንጠባጠባል፣ ከምላስሽ በታች ማርና ወተት አለም። የልብስሽም መዓዛ እንደ ሊባኖስ ሽቱ ነው። እቴ ሙሽራዬ የተቈለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት። ቡቃያሽ ሮማንና የተመረጠ ፍሬ ቆ ከናርዶስ ጋር ያለበት ገነት ነው። ናርዶስ ከቀጋ ጋር የሽቱ ሳርና ቀረፋ ከልዩ ዕጣን ጋር ከርቤና እራት ከክቡር ሽቱ ሁሉ ጋር። አንቺ የገነት ምንጭ፣ አንቺ የውሃ ጉድጓድ፣ ከሊባኖስ የሚፈስ ወንዝ ነሽ። የሰሜን ንፋስ ሆይ ተነስ፣ የደቡብ ንፋስ ና፣ በገነቴ ላይ ንፈስ። ሽቶም ይፍሰስ፣ ፍቅሬ ወደ ገነቱ ይግባም፣ መልካሙንም ፍሬ ይብላም። እቴ ሙሽራዬ ሆይ ወደ ገነቴ እገባለሁ። ከርቤን ከሽቱ ጋር ለቀምኩ፣ እንጀራዬን ከማሬ ጋር በላሁ፣ የወይን ጠጅን ከወተቴ ጋር ጠጣው። ባልንጀሮቼ ሆይ ብሉ፣ ወዳጄ ሆይ ጠጪ፣ እስክትረኪ ድረስ ጠጪ። እኔ ተኝቻለሁ፣ ልቤ ግን ነክቶአል። የፍቅሬ ቃል ነው፣ እርሱም ደጁን ይመታል። እቴ ወዳጄ ርግቤ መደምደሚያዬ ሆይ በራሴ ጠል በቁንዳል ላይም የሌሊት ነጠብጣብ ሞልቶታልና ክፈችልኝ። ቀሚሴን አወለቅሁ፣ እንዴት እለብሰዋለሁ? እግሬን ታጠብሁ፣ እንዴት አሳድፈዋለሁ? ፍቅሬ እጁን በቀዳዳ ሰደደም፣ አንጀቴም ስለ እርሱ ታወከ። ለፍቅሬ ከፍትለት ዘንድ ተነሣሁ፣ እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ። ጣቶቼ ፈሳሹን ከርቤ አንጠባጠቡም።
ለፍቅሬ ከፈትኩለት። ፍቅር ግን ፈቀቅ ብሎ አለፈ። ነፍሴ ከቃሉ የተነሣ ደነገጠች። ፈለግኩት፣ አላገኘሁትም። ጠራሁት፣ አልመለሰልኝም። በከተማው የሚዞሩ ዘበኞች አገኙኝ፣ መቱኝ፣ አቈሰሉኝም። ቅጥር ጠባቂዎችም ዓይነ ርግቤን ወሰዱት። እናንት የኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ፍቅሬን ያገኛችሁት እንደሆነ እኔ ከፍቅር የተነሣ መታመሜን ንገሩት። አራተኛ መኃልይ የሙሽራ ምስጋና። ለሙሽራው የሚነገር ምስጋናም። አንቺ በሴቶች ዘንድ የተዋብሽ ሆይ ከሌላ ወዳጅ ይልቅ ውድሽ ማን ነው? ይህን የሚያላምለሽናልና ከሌላ ወዳጅ ይልቅ ውድሽ ማን ነው? ፍቅሬ ነጭና ቀይ ነው፣ ከእልፍ የተመረጠ ነው። ራሱ ምዝምዝ ወርቅ ነው፣ ጎፈሬው የተዝረፈረፈ ነው። እንደ ቁራ ጥቁረትም ጥቁር ነው። ዐይኖቹ በሙሉ በፈሳሽ አጠገብ ተቀምጠው በወተት እንደ ታጠቡ በፈሳሽ ውኃ አጠገብ እንዳሉ እንደ ርግቦች ናቸው። ጉንጩና ጉንጩ የሽቱ መደብ እርከን እንዳለበት እንደ ሽቱ መደብ ናቸው። ከንፈሮቹ እንደ አንበሶች ናቸው፣ የሚፈስ ከርቤንም ያንጠባጥባሉ። እጆቹ የብርሌ ፈርጥ እንዳለበት እንደ ወርቅ ቀለበት ናቸው። አካሉ ብልሃተኛ እንደ ሠራው በሰምጴር እንዳጌጠ እንደ ዝሆን ጥርስ ነው። ጭንና ጭኑ በምዝምዝ ወርቅ እንደ ተመሠረቱ እንደ እብነ በረድ ምሰሶዎች ናቸው። መልኩ እንደ ሊባኖስና እንደ ጥድ ዛፍ መልካም ነው። አፉ እጅግ ጣፋጭ ነው፣ እርሱም ፈጽሞ ያማረ ነው። እናንት የኢየሩሳሌም ቆነጃጅት ሆይ ፍቅሬ ይህ ነው፣ ባልንጀራዬም ይህ ነው። አንቺ በሴቶች ዘንድ የተዋብሽ ሆይ ከአንቺ ጋር እንፈልገው ዘንድ ውድሽ ወዴት ሄደም? ውድሽስ ወዴት ፈቀቅ አለም? ፍቅሬ ገነቱን ይጠብቅ ዘንድ አበባውንም ይሰበስብ ዘንድ ወደ ሽቱ መደብ ወደ ገነት ወረደ። እኔ የፍቅሬ ነኝ፣ ፍቅሬም የኔ ነው። በሱፉ አበባ መካከል መንጋውን ያሰማራል። ወዳጄ ሆይ እንደ ቴሩዳ ውብ ነሽ፣ እንደ ኢየሩሳሌምም ያማርሽ ነሽ። ዓላማ ይዞ እንደ ተሰለፈም ሠራዊት ታስፈሪያለሽ። አውከውኛልና ዐይኖችሽን ከፊቴ መልሺ። ጠጉርሽ ከገላድ እንደ ወረደ እንደ ፍየል መንጋ ነው። ጥርሶችሽ ታጥበው እንደ ወጡ ሁሉ መንታ እንደ ወለዱ ከእነርሱም መካን እንደሌለባቸው መንጎች ናቸው። ከንፈሮችሽ እንደ ቀይ አበባ ናቸው። ንግግርሽ ያማረ ነው። ጉንጭሽና ጉንጭሽ በዐይነ ርግብሽ ውስጥ እንደ ተከፈለ ሮማን ናቸው። በዚያ ስሳ ነገሥታት 80 ቁባቶች ቁጥር የሌላቸውን ቆነጃጅት አሉ። ርግቤ አንዲት ናት፣ መደምደሚያም አንዲት ናት። ለእናቷ አንዲት ለወለደቻትም የተመረጠች ናት። ቆነጃጅትም አይተው አሞገሷት፣ ንግሥታትና ቁባቶችም አመሰገኗት። ይህች እንደ ማለዳ ብርሃን የምትጎበኝ እንደ ጨረቃ የተዋበች እንደ ፀሐይም የጠራች ዓላማ ይዞ እንደ ተሰለፈ ሠራዊትም የምታስፈራ ናት። የወንዙን ዳር ልምላሜ ያይ ዘንድ ወይኑ አብቦ ሮማኑም አፍርቶ እንደሆነ መለከት ዘንድ ወደ ገውዝ ገነት ወረድሁ። ሳላውቅ ነፍሴ በከበረው ሰረገላ ላይ ያስቀመጠችኝ። አንቺ ሱላማጢስ ሆይ ተመለሽ ተመለሽ፣ እናይሽ ዘንድ ተመለሽ። በሱላማጢስ ምን ታያላችሁ? እርሷ እንደ ማየም ዘፈን ናት። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽስ በአንጥረኛ እጅ እንደ ተሠሩ እንደ ዕንቁዎች ይመስላሉ። እምብርትሽ የወይን ጠጅ እንደማይጐድልበት እንደ ተነጠጠ ጽዋ ነው። ሆድሽ በአበባ እንደ ታጠረ እንደ ስንዴ ነዶ ነው። ሁለቱ ጡቶችሽ እንደ ሁለቱ መንታ እንደ ሚዳቋ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዐይኖችሽ በአዜቦን ውስጥ በባትረ ቢበር አጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽ ወደ ደማስቆ አፋዛዥ እንደሚመለከት እንደ ሊባኖስ ግንብ ነው። ራስሽ እንደ ቀርሜሎስ ተራራ በላይሽ ነው። የራስሽም ጠጉር እንደ ቀይ ሐር ነው። ንጉሡ በሹርባው ታስሯል። ወዳጄ ሆይ እንዴት የተዋብሽ ነሽ! እንዴትስ ደስ ታሰኛለሽ! ቁመትሽ የዘንባባ ዛፍ ይመስላል፣ ጡቶችሽም ወይን ዘለላ ይመስላሉ። ወደ ዘንባባው ዛፍ እወጣለሁ፣ ጫፎቿንም ይይዛለሁ አልሁ። ጡቶችሽ እንደ ወይን ዘለላ፣ የአፍንጫሽም ሽቶ እንደ እንኮይ ናቸው። ጉሮሮሽ ለወዳጄ እየጣፈጠ እንደሚገባ የተኙትን ከንፈሮች ይናገሩ ዘንድ እንደሚያደርግ እንደ ማለፊያ የወይን ጠጅ ነው። እኔ የውዴ ነኝ፣ የእርሱ ምኞት ወደ እኔ ነው።
ፍቅሬ ሆይና ወደ መስክ እንውጣ፣ በመንደሮችም እንደር፣ ወደ ወይኑ ቦታ ማልደን እንሂድ። ወይኑ አብቦ አበባውን ፍሬ አንዠርጎ ሮማኑ አፍርቶ እንደሆነ እንይ። በዚያ ውዴን እሰጥሃለሁ። እንኮይ መዓዛውን ሰጠ። መልካሞች ፍሬዎች ሁሉ በደጃችን አሉ፣ አሮጌው ከአዲሱ ጋር። ፍቅሬ ሆይ ሁሉን ላንተ ጠበቅኩልህ። አንተ የእናቱን ጡት እንደ ጠባ እንደ ወንድሜ በሆንክ፣ በሜዳ ባገኘው ጊዜ በሳምኩ፣ ማንም ባልናቀኝ ነበር። መርጬ ወደ እናቴ ቤት ባገባው፣ በዚያም አንተ ባስተማርከኝ፣ እኔም ከመልካሙ ወይን ጠጅ ከሮማኔም ውሃ ባጠጣው፣ ግራው ከራሴ በታች በሆነ ቀኙም ባቀፈኝ ነበር። እናንት የኢየሩሳሌም ቆነጃጅት ሆይ በኃይሉ በብርታቱ እርሱ እስኪፈልግ ድረስ ፍቅሬን እንዳታስነሱት እንዳታውኩትም አምላችኋለሁ። መኃልየ 5 በፍቅሯ ላይ ተደግፋ የነጻችና የምታበራ ከምድረ በዳ የምትወጣ ይህች ማን ናት? ከእንኮይ በታች አስነሣው፣ በዚያ እናት ወለደች፣ በዚያም እናት አመጣ ወለደች። እንደ ማኅተብ በልብህ እንደ ማኅተብ በክንድህ አኑረኝ። ፍቅር እንደ ሞት የበረታች ናትና፣ ቅንዓትም እንደ ሲኦል የጠናች ናትና። ስሟ እንደሚነድ እንደ እሳት ፍም እንደ እግዚአብሔር ነበልባል ነው። ብዙ ውሃ ፍቅርን ያጠፋ ዘንድ አይችልም፣ ፈሳሾችም አያሰጥሟትም። ሰው የቤቱን ሀብት ሁሉ ስለ ፍቅር ቢሰጥ በጣም ይንቁታል። እኛ ጡት የሌላት ታናሽ እህት አለችን። እርሷን ለማጨት በሚናገሩባት ቀን ለእህታችን ምን እናድርግላት? እርሷ ቅጥር ብትሆን የብር ግንብ በላዩ ላይ እንሠራ ነበር። ደጅም ብትሆን በጥርስ አንቃን ከባታለን። እኔ ቅጥር ነኝ፣ ጡቶቼም እንደ ግንብ ናቸው። በዚያን ጊዜ በፊቱ ሰላምን እንደምታገኝ ሆንኩ። ለሰለሞን በኤላሞን የወይን ቦታ ነበረው። ሰው ሁሉ ከፍሬው 1000 ብር እንዲያመጣለት የወይኑም ቦታ ለሠራተኞች አከራየው። ለእኔ ያለኝ የወይን ቦታ በፊቴ ነው። ሰለሞን ሆይ 1000 ላንተ፣ 200ም ፍሬውን ለሚጠብቁት ይሆናል። በገነቱ የምትቀመጭ ሆይ ባልንጀሮችሽ ያንቺን ቃል ያደምጣሉ። ቃልሽን አሰሚኝ። ፍቅሬ ሆይ ፍጠን። በቅመም ተራራ ላይ ሚዳቋውን ወይም የዋልያውን እምቦሳ ምሰል። ርኅራዬ የበዛ አምላክ ክርስቶስ ሆይ ከፍጹም ጥፋት ትጠብቀኝ ዘንድ ለንስሐ ሞትም እበቃ ዘንድ እኔን ባሪያን ከመጥፎ ቦታ እንዳጥለኝ ኤሎሄ ኤሎሄ እያልሁ ሁልጊዜ ለምንሃለሁ። አሜን።